ቸርች ጀምራሃል በቅርቡ ጀምራሃል ነገሮች ሁሉ ከአስተካከለ ማቴዎስ ነው ባሃል እግዚአብሔር ምን ያለ ናስት ወርዚ ወይኔ ወይ እሱ ለኢየሱስ ፍርታ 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 ይወራን ደግና አሆ ወደሳለ ደና እግዚአብሔር እንዲህ አለ አንተ አሁን ያሰከው በሰፊው እንዳትጀምር ነገሮች ሁሉ አልተመቻቸም እኪ በተለየ ጀምራሃል በማገለግለው በጌታ ፍቶኝ እናገራለሁ የእስራኤል ጌታ እግዚአብሔር እንዲህ አለ ትንሽ ወደ ቢያ አንተ ራእይ ማኖ በኃይል አሳድጋለሁ አለ አሜን ጀምረ አትመለስም አለ አሜን አግም አታጣም አለ አሜን ሷ አታጣም አለ አሜን ያን ብቻ አይደለም አለ ገና ከኢትዮጵያ ውጪ ሆነ 13 ቦታዎች ላይ ማኖ ቸርች ይኖራል አለ አሜን ባንተ ላይ ተለቀ ማቱ ካላሮጂ ያውለ ባለቤት አርግዛለች አዎ አዎ ምን ወዲ ሀክም ሄዳለች እሷ የምትፈልገው ሌላ ሀክም ያው ሌላ ወራት ነው ከምን ያለው ስለዚህ ሄይ ቺ ቺ አባቦ ጭደባቹ ጭደባቹ ሳሻት ሳፈቂ ምን ወከላት ከወት እንደመጣው ማውጣው ነኝ ቤት ውስጥ ቁጭ ብላ ማነው እንዲህ ብላ ደብዳቤ ጽፋለች ጌታ እግዚአብሔር ሆይ ካንተ እንዳይሰውር ይሄ ደብዳቤ ሙሉ በሙሉ ይነበብ ብላ ማነው ለአንተ ጽፋ አስተካክላ በፎጣ በፖስታ አሽጋ ልካለች ይዛ ለፖስታ ለጌታ ክብር አንድ ሰው ሃሌሉያ ልካለች እንዳትዋሸች አንተ ያይታል ጽፈላ እንትና አላልኩም ምን እንደሆነ አላውቅም አንተ ታግም አላውቀውማው አንተ ታግም አላሳየችኝም አው ከፍቼ ካለ ሳይው ማነው 1 2 3 4 5 6 7 8 9 10 11 12 13 ጥያቄ አየው እዚህ ላይ ያለው ማነው ጥያቄ 13 ነው ክብልሳነ ክብልሳነ የታመን ሰው ስትጠባው አሰማ አስራ ኢዮሽ አትስት ነው ራስ ነው ሳይው ቁጥር ለምን አንተ ነው ምትለው 13 13 ለኢየሱስ ክብር 13 ክብር አለው ክብር አለው አለው ወጥ ቀረውና አይደለም ማመልከው ከሞት የተነሳው ኢየሱስ እዚህ ነው መቃብሩ ሲታየውን ማደነው አኔ የማመልከው ኢየሱስ ነው ይሄ ነው ይሄ የማመልከው እርታ አሜን ነው ለዛው 1 2 3 4 5 6 7 8 9 10 11 ብላ ማለት ነው ተሳስተ 13 አለችና አሃ ብላድ ሞት ሲቀይራ ማለት ነው 12 ሲታርግ ነው ማየው ተከከለ እግዚአብሔር ሰው እርሜ ሲያው ሲ ገልምጥና ያው እዚህ ጋር 13ን ጠርቃ እዚህ ጋር 12 ብላ ነው የጻፈው ተከከለ አ 12ኛውን 13 ብላ ሰረዘው ድጋሚ 12 ብላ ነው 13 13 ለያገ ሁሉ አይቻለሁ ነገር ሁሉ ይመለሳል አሜን ወይ ቹ ቹ ቹ እንደ ሳይ ተዋየ አይዮ በዘመኑ እንደ ሳይ አብሮ ያለ ማንም ለምሩ
አንድ ያውለ ምገም ነው ምትሎ እንዳመልጥ ነው ጌታ ወይ ሁሉ ጥያቄ ይነበብ ነው ሰምተው አዎ ሁሉ ይነበብ ነው እኔ ጋር አንብብ ያለው ላንተ በግል ይጸልይላለሁ የሰራዊት ጌታ እግዚአብሔር ነው ያለኝ አንደኛ ከቤት ነብይ ወለዳል አሜን ሁለተኛ ራእይ በዘይዳል አሜን ሶስተኛ አትገደብም አሜን አራተኛ ልዩ ክብር ያገኛል አሜን አምስተኛ ከትላንትና ህይወት ወደ ልዩ ክብር የሚያመጣ ማን ነው ለማንም ያልተፈቀደ ቦታ ጭሙ ላትስጥ ነው ማየው አሜን እኔ በሆነ ይቆማለሁ አሜን የማይጠፋ ጽመታቱ ካላሮጀነት ከማማሳሉ ሮጀነት አሜን እስቲ በል እኔ እኔ ከዛሬ ጀምሮ ሙሉ ሰው ነኝ ሙሉ ሰው ነኝ ባለ በሁሉ ማለት በጸጋ ይሁን በሀብት ይሁን በኑሮ ይሁን በልጅ ይሁን በከተማ ይሁን በገጠር በመውጣት በመግባት አሜን እኔ ሙሉ ሰው አደርጋለሁ አለኝ አሜን እስቲ አሜን አሜን እስቲ አሜን አሜን